سلام أنا سلين يمكن سلام متاتشو زاري دكمون دناي فلكوت أرست لجوج لسمارت فون زغجونا تشوي نجري بعون ساعات سمارت فون ببزو بزو تشاتن جلال نابزونا غير بزو تكم عالو كسايا جنان ينال مراجعنا لوات بتعلن زين عنا دم متعلن أدس نكرن مارالن بتعلن بزو نكرن مارالن نا يا دكمو አንዳንድ ነገሮችን ሳይሆን በተለያየ መንገዶች ነገሮችን በቀላሉ እንድናደርግ ተቀመናል እና ይሄን ደሞ ነገር እኛ ራሳችን ስንጠቀም በጣም በጥንቃቄ መጠቀም እንዳለብን እናቃለን ይሄ ትልቅ የሆነ መሳሪያ ለልጆቻችን ስንሰጥ እንዴት ነው መናረገው መቼ ነው መስጠት ያለብን ይሄ የሁላችንም ጥያቄ ነው ለልጅ ልስጠው አልስጠው ትንሽ ልቆይ ብዙ ጥያቄ እናመላለሳለን ከመስጠታችን በፊት የትኛው ዲቤ ነው ተከከለ በምን ዲቤ ብሰጠው በሐላፊነት ሊጠቀም ይችላል ያ ሁሉ የሚመላለስ ጥያቄ ነው እንግዲህ እኛ ራሳችን ዞር ብለን እንይ ጧት ስንነሳ ምንድን ነው የምናደርገው እጃችን መጀመሪያ ነገር የሚነካው ስልካችን ነው ከዛ በኋላ ዜና እናያለን ከዛ በኋላ ደግሞ ዜና ልክ እንደጨረስን ደግሞ ሌላ ነገር ይመጣል እሱን አይታርገን ምናልባት ፌስቡክ እንገባለን ከዛ ደግሞ ሌላ እሱን ካየ በኋላ ደግሞ ሌላ ነገር እንገባለን እንዲጃችን ላይ ያላሳናስበው ብዙ ደቂቃዎች ያልፋሉ እና እኛ አዋቂዎች ራሳችን እንቆጣጣ ጥሩና መጥፎን እናቀወን ሳለን እንዲህ አድርገን ግዚያችንን እዛ ላይ ስናሳልፍ በጣም ያስነግጠናል እዛ ላይ እናሳልፈው ግዚያ ስልካችንን በቀል ስንቴ እንደምንከፍት ስንቴ እንደምናይ ስናይ ምን ያክል በዛ ነገር ውስጥ እንዳለን ነው እናየውና ይሄንን ነው ለልጆቻችን እንሰጣውና እሱ ነው የሚያስፈራን ስለዚህ መቼ ነው ጥሩ ድሜ የምንለው መቼ ነው እንግዲህ 14 14 አመት ላሉ ልጆች ጀምሮ መስጠት ይቻላል የሚባለው ነገር ግን ያ የድሜ ቁጥር ነው እንጂ የሚወስነው የልጆቻችን ባህሪ የልጆቻችን ብስለት ነው ምክንያቱም 14 አመት 14 አመት የሞላው ልጅ ብስለት ከሌለው ያንን የሚያክል ነገር መሳሪያ ሰጠን ችግር ውስጥ ነው የምንጨምራቸው ምክንያቱም ጥሩ ነገር እንዳለ ሁሉ መጥፎ ነገርም ዛላ ያለ ስለዚህ ልጆቻችንን አይተን ነው አዘጋጅተናቸው ዛላ ምን እንዳለ ምን ጥሩ ነገር ምን መጥፎ ነገር እንዳለ ሁሉ ካወቁ በኋላ ነው በዛ ላይ ደግሞ ልጆቻችን ከትምህርት ውጪ ወይ ጥናት ካላቸው ወይም ደግሞ ስፖርት ውስጥ የሚሳተፉ ከሆነ ሌላ ነገር ውስጥ የሚሳተፉ ከሆነ ያንን ነገር ጊዜ ኖሯቸው ብዙ አስልካቸው ላይ ያሳልፉ ስለዚህ ለነሱ መስጠቱ ይሆናል ማለት ነው ነገር ግን ከ12 አመት በታች ላሉ ልጆች ብዙዎቹ ልጆች በዛ እድሜ ያሉት ቤት ውስጥ ነው የሚያሳልፉት ከትምህርት መጣው ስለዚህ ስልክ ያስፈልጋቸው ነገር ግን ትምህርትም ሆነ የሆነ ነገር ቢፈልግ ስልክ ያስፈልገናል የሆነ ነገር ቢኖር ብለው ቢሉ መሰጣቸው ስልክ መደበኛ ስልክ መሆን አለበት መደወል ይችላሉ ጥሪን ይቀበላሉ ቴክስት ማድረግ ይችላሉ በዛ እድሜ ላሉ ልጆች ያ በቂ ይሆናል ከዛ በኋላ ደግሞ ብዙ ጊዜኛ ምን ተሳሳተው ምንድነው ለትንንሽ ልጆቻችን ስልካችን እንሰጣለን የሆነ ነገር እንይ የሆነ ነገር ትንሽ እንጫወት ሲሉ ስማርትፎን እንሰጣለን ልጆቹ በዛ ያድጋሉ ቀስ ይያሉ የሆነ ነገር እየሞካከሩ አንዳንድ ጊዜ ስልካችን እንሰጠንኛ ሌላ ነገር እናረጋለን ልጆቹ ምን ያረጉ እንደሆነ እንኳን አናይ ምንድን ነበር ያዩስ ብለንም ወደኋላ ተመልሰን አናይ ስለዚህ ልጆቹ ገና 12 አመት ሳይሞላቸው እኛ ስልክ ላይ ሌላሽ ነገሮች ማይት ሊጀምሩ ይችላሉ ስለዚህ ለልጆች ለጫዋታም ከሆነ ይሁን ጌም እንዲጫወቱ ከሆነ ይሰጠናቸው ምን ያረጉ እንደሆነ ማየት መቻል አለብን ሰዓቱን ደግሞ ቡስል ማድረግ አለብን ከዛ በዛ እድሜ በታች ግን ስልክ ላይ የስማርትፎን ላይ ባይቀመጡ እሱ ባይሰጣቸው በጣም ጥሩ ነገር ይሆናል ምክንያቱም ትንሽ ከፍ ያሉ ሲመጡ ስልክ ጠይቃሉ አይ 12 አመት ሲሞላ ወይ ሲሞላሽ ነው የሚሰጡት ለነል እንችላለን ልጆቹ ያችን ስልክ ለምደው መደበኛ ስልክ ስንሰጣቸው አይቀበሉንም ስለዚህ እኛ ራሳችን አጉል ነገር አሳይተን በኋላ ጭቅት ውስጥ እንገባለን ስለዚህ ዘላይ ማስተዋል ይኖርብናል ሌላ ደግሞ ምንድነው እነዚህ ልጆች በዛ እድሜ ውስጥ ሲሆኑ የአንጎላቸው ክፍል ማመዛዘንን የሚያስተምረው ገና አልተሰራም ያንን ውሳኔ መወሰንን የሚያስችላቸው ሀቤት ውስጥ ነው የሚሰራውና በዚያን ጊዜ ከእነሱ ለምሳሌ ኦንላይን ሆነው ከሌላ ሰው የሚወረወር ነገር ካለ ስድብም ሊሆን ይችላል ትችትም ሊሆን ይችላል ይሄ በግሩፕ ሆነው የሆነ ነገር ሊሏቸው ይችላሉ ያንን ነገር ማስተናገጃ
أكمل لكم سنزل جوج شاتل ما قدرت جمبرال لازم نو بزول جوج دبرت تجاوبلو بتأمر أسرتنا يقل لالو زلمة نيوتشو هنالو ستشو هنالو سبعة شوي كير بلال سلزي كلهم سلك سن ست أشول الجوج شاتل بدن بعد رجع يالله النجار نجرا ومتصل يالبن هلا في النت نسلك مالت زالا يمكن يتكم لكنه بتأمر لك تكمنه مسعف ندل بما يمكن يبتكاي بتلي بزو بزو كبعتوشن كإنترنت لا جوج بموسد ترو ترو نجاري مارو لنحل نجار جنب بدن بارجنا ما نكتة تلاشوا جوش كونو ويم دمو رمي أشوا ويم أصلا دك أشوا ليجت على ويم ودو هلا بزوج بعتها بشام يودل جوش كونو بن سلك سنسات أشوا ي لما شاشة لما عدك ساهم زم بلو سوشيال ميديا وست كجوش كا لما تشات لما نكاجر لازال زاب شانو سلكاتشو متكامو بس لازي يعني أقوى من نتبع لهم قد لي تكامو قال هنا دمو ليلا ميا متوم إذا زندالة الناس اللي داشوا يكبر قدي سلك ترونا قرن لهنا هلو متفونا قرن من دالو كرم بلا ما تردات يعني بلا من دنا لما سالي أونلاين لا يالو سوى تشالو تلك سوى تشونا بلو مسلو كربو لجو تشاتشن ميا بابلو يتوالو بقوة تشال فوتوغراف يلج يو تاتوي يلج فوتوغراف أرجو هنا نيلالو كذا وهذا الجوتشون بتكست يتكاربو ما تعلون ده قدرني مالفه كذا ده مو بقى ودشاله وده هاللي ما تعل يعني كده ممكن إنه كذا ألفه وش عندك كنا نيجي مكتا تري من قدر مليون شلال بزول جوتش كويت وش توي كاروالو مكياتهم نزي سوتش لج مسلو كاربو كذا الجوتشو اللي لو توي كتراتشونا الجوتشو نزوي هدالو الجوتشو بتلاقيه متفوق هذا بوتاوت يتكامو باشوال سلازي لجو تشاتل اندزعنا سووش لجي مسرا ميكارغون دالو ماوك عالا باچو ليلا دقمو عندان دقزي لجو تشاتل سلا راساتشو ميونك سلا بيت سواتشو على سفل لاجي كامت انبالاي سلا لراساتشو براجاي ساتالو يمينو روبتن يسوو تشاتل من اندامي سارو يا دقمو براسو ليلا قدات ليامت اندامي چل سلو من ناقر اسفل لاجي هونال بزالا دقمو من دنو عندان دقزي نزا سويت عندي عند فوتوغراف لكي مثلا إيه ستوش نجوا تشاتشنن يم معهم عند فوتوغراف لك تنستون جلكو يا رجوع شوال النا يا دمو لجوا تشاتشن موتات يم ما تشلو بتش جروست عندي جو يا درجع شوال سلزي يه هن هلو نجار من جرع لبن كمستاتشن بفيت ليلا أدعني يا يهونو يا إنترنت تشالنج وش رموال إن سودك مو من دنو يم معهم نجار دي مكرو يه بزون كذي ሚያስ አዝን ፍጻሚ ሲያመጣ አይተናል ስለዚህ ልጆቻችን ያንን ሁሉ ነገር አሁን የንትሩ ነገር ስንነግራቸው ልጆቻችን ያላወቁትን ነገር አሳውቀን ሌላ ነገር ውስጥ እንጨምራቸዋለን ብለን እናስብ እንችላለን አንዳንድ ጊዜ አንዳንድ ነገሮች ፈርተን አይ ይሄን ነገር እኮ ቆይ ትንሽ ቆይቼ እናገራለሁ የማታቀውን ወይ ነገር አጉል ሰዓት እንዳላሳውቃቸው ብለን እንፈራለን ነገር ግን እኛ ቀድመን ማሳወቃችን በጣም አስፈላጊ ነው እኛ ካላሳወቅናቸው ልጆቹ ሳያውቁ ችግስ ሊገቡ ይችላሉ ወይም ደግሞ ሌላ ሰው ያንን እኛ የደበቅነው ነገር ልክ እንደ ጥሩ ነገር አርጎ ሸፋፍኖ አጎለቀስ ሊከትብን ይችላል ስለዚህ ስልክ ስንሰጥ ከልጆቻችን ጋር በግልጽነት መጀመሪያ መነጋገር አለብን ጥቅሙ ምንድነው ጉዳቱ ምንድነው አንድ ነገር ቢኖር በግልጽኛና እንዳንተ መነጋገር አለብን የሚለውን ግልጽነት በተሞላው መንገድ ነግረን ኃላፊነት ሰጣናቸው ስልካቸው እንሰጣቸው እንግዲህ ልጆቻችን ያም ልጅ ማሳደግ ከባድ ነው ልጆቻችንን ግን እንዲህ አድርገን በመግባባትና በመነጋገር ምናሳድግ ከሆነ እነሱም አንድ ነገር ሲኖር ወደኛ መጥተው ማናገርን ለምዳሉ እንግዲህ ሁሉ ጊዜ እኛ ኃላፊነት ልጆቻችንን መውደድ ነው መልካም ሆኖበትም አስቸጋሪ ሆኖበትም እና አንድ ነገር ስንሰጥም ኃላፊነትን አስተምረን ሲሆን ፍቅር መገለጫ አንዱ መንገድ ይሆናል ግዴ ላ ዛሬ ያለኝ ይሄ ነው አዲሽናችሁ ሰብስክራይብ ልታደርጉ ጋብዛችኋለሁ ሼር ላይክ ማድረግ አትርሱ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ